ቆይ ስሜት አምራት ካሳ ባላለው እዚህ ወንድሞቻችን ወገኖቻችን ለመጠየቅ መጣን። እስረኞች ቂኒጦ እስር ቤት በሚባለው አቃቂ ክፍለ ከተማ በሚገኘው እና ወገኖች ለመጠየቅ በመጣንበት ሰዓት ውስጥ ምን ጠይቅበት ሰዓት ችግር አለ ብለውን ከ3 ሰዓት ከ4 ሰዓት በላይ አስቀምጠውን ከክፍለ ሀገር የሚመጣ ጠያቂ አለ እባካችሁ ይሄግ ያለ የባንዲራ ያለ አለን ምንም መብት ሊሰጠን አልቻለም። ከዛ በኋላ ደግሞ በኃይልና በዱላ እኛንም ከአካባቢው እንድንርቅ አረጉን። እስረኛ ላይ ደግሞ አስለቀጭስ እና የሳት አደጋ ሲያዩ እናቶች ምንድነው ሲባል እናንተም ትገባላችሁ የሚል ዛቻና ሳቅ ጭምር ህግ ሊያስከበሩት ህግ ዩኒፎርምን የለበሱት ወገንን ዜጋን አብይ መጥቶ ያስፈታችሁ ተብለ ያው ምስክርም አለ ይሄ ሁሉ አዎ ያስፈታናል። ግን ማንን የማንን ህግ ማለት ህግ አስከባሪ ሆኖ ዜጋን አገርን ወገንን እኩል በማድረግ ነው። እነሱ ግን ዛሬ ትላንትም ከትላንት ጀምሮ እስከ ዛሬ ድረስ ዛሬ እኔ 11 ከሩብ ምናምን አካባቢ ነው የመጣሁት እዚህ አላሳዩንም። ያ ነው እናቶች ያለቅሱ የነበሩት ጭሱን ምንድነው የተጎዳ ካለ ዜጋ ካለ ምንድነው በሚልበት ሰዓት እናንተም ትገቡታላችሁ አይቀርላችሁም እያሉ ጭራሹ እህቶቻችን ተመተን ተረግጠው ይወለ እየተመታን እዚህ ሆናለሁ። ስለዚህ ህግ ያለበት ሀገር ነው ያለ እንድትሉልን ፈልጋለሁ። እና እኛም ምንድነው ምን ተብሎ እንደሆነ ለምንድነው ምን ተደረገ?